سلام سلام ودي جميع تلفزيون تملكاتو تشاتشن سووش من الالو يتسنيو بروغراماتشن انهو جمران زاري مرقمو بارا دي سياكيو چدن انتا متنان هلاتشوم عبراتشون هنو አሰገደች ብዙነ ስሜ ያው ኤፍሬም ይባላል ዳዊት በየነ ይባላል ስሜ ወባረክ አረጋው ይባላል ሆይ ደባስ ጋሹ ይባላል ሆይ ስሜ ጋድሲ ደበሪ ይባላል ቅጽል ስሜ ሃፒ ይባላል ታማይሙ በቃ ለፍቅረኛሽም ለባለት በትዳር ላይም ስትገቢ ከቤተሰብ ጋር መሆኑ ታማኝ ሁነቱን ያወጣሽ እየተናገርሽ ታማኝ መሆኑ ሆኖ መከተል ነው ታማኝ መሆኑ ማለት እኔ ካከባቢ ላለው ማብራሰብ ታማኝ ሆኜ መገኘት ነው የመጀመሪያው ያው ያ ማለት ምንድነው ታማኝነት ጥቅሙ ለራሴ ነው ከምንም ይበለጣ ለራሴ ነው ከዛ መከተል ለቤተሰብ ለጓደኛ እና ለሀገር ስለዚህ እኔ በመጀመሪያ ደረጃ ያው በዚህ ነጭ ላይ ለማንም የሚያስቀድመው ምንድነው ቤተሰብ ነው ያው ለቤተሰብ ታማኝ ነኝ ብያስባለሁ ቤተሰቦችም ደግሞ ከማንም ይበለጣ የሚያምኑትም እኔ ነው እኔ የሚያምናቸው እንደዚህ ነው በመከተል ያው ለጓደኞቼ ነው ጓደኛ ማለት ደግሞ ሰው ነው ሰው ማለት አገር ነው እንላለን አይደል ስለዚህ ለጓደኞቼ ለማህበረሰቡ ለመስራ ቤት ጓደኞቼ እንዲሁም ደግሞ ለቤተሰብ ባላፈ ለሌላም ጓደኛ ታማኝ ነኝ እነሱም ላይ እኔ ደግሞ ታማኝ ናቸው ይሄ ደግሞ ለኔ ሞር ጥቅም አለው ምክንያቱም ተማምነን ስንኖር ነው መዋደዱ ብዙም ነገር የሚጨመረው ሞር እንደዛ ስለእምነት መጀመሪያ ልንገርሽ ማመን ማለት እምነት ማለት ለኔ አሁን አለማወቅ ማለት ነው መታመን ማለት ደግሞ ባልታየሽበት ባል ፋይንድ አውት በማይደረግበት ሁኔታ ላይ ታምኖ መገኘት ማለት ነው እምነት ለምሳሌ አለማወቅ ነው ብየንም አስቡ ያ ማለት ፎር ኤግዛምፕል አንቺ ስምሽን አላውቀውም ራሄል ነኝ ብትይኝ ኦር ራሄል ነሽ ኦር ሳምበዲ ነሽ ወይ ማመን ወይ አለማመን ነው እምነት ነው እምነት ማለት አንድ ሰው አንቺን በመረጃ ሊይዝበት የማይችልበት ሁኔታ ሲኖር ታምኖ መገኘት ሁኔታውን መናገር ማለት ነው እንደዛ በያስባለሁ መታመን ታማኝነት ማለት አንድ ለሰዎች ታማኝ ሆነሽ መቅረብ አለብሽ ለራስሽ ለሌናሽም ታማኝ ሆነሽ መኖር አለብሽ ያስባለሁ ታማኝ መሆን ለኔ በቃ ለማህበረሰቡም ሆነ ለትዳርም ሆነ ለምሰሪው ስራም ሆነ ታማኝነት መሰረታዊ የሆነ ከለት ለት ኑሯችን ከሁሉም ነገር መታመን ጥሩ ነው ታማኝ መሆን ማለት ኃላፊነትን መወጣት የተሰጠንን አደራ በአግባቡ መወጣት ነው ብዬ አምናለሁ ረጅም ጊዜ ረጅም መንገድ እንድትሄጂ ያደርግሻል ታምነሽ ስትኖሪ እሱም ታምኖ ሲኖር እንደዛ ነው ማምነው አስፈላጊነቱ ያው ግልጽ እንሆናለን ያው መሞሻሻት አለ ይኖርም አይደለ በጣም እንታወቃ የምንታወቅ ተውስ ከተማመንን በቃ ምን እንደዋበቅ ነገር ይኖርልን ውሸት አይኖርም ከተዋሻሽን ደግሞ ያው ብዙ ጉዳቱ ለራሳችንም ለማህበረሰቡም ለየት ለወንድምም ለሀገር ለቤተሰብ ለሁሉም ጥቅም አለው ይያስባል ታማኝ መሆን ምን መሰለሽ እምነት እውነት ስትና መታመን ማለት እውነቱን መናገር ነው የሆንሽበትን የተገኘሽበትን ቦታ መናገር ነው እና እውነት ስትናገሪ አይረሳም ምናልባት እውነት መናገር መታመን ሊያጋጭ ይችላል በጊዜው በሁኔታው ሊያጋጭ ይችላል ነገር ግን ከውሸት የተሻለ ነው ውሸት ይረሳል ነገሮች ተረስተው ቆይተው እውነቱ ሲወጣ ከመጣላ ጦር ግጭት ከመምጣት መጀመሪያው እውነቱን ማወቅና መታመን የሚባለው ከእውነት ጋር ቀጥታ ግንኙነት ስላለው ታማኝነት ከቤተሰብ ጋር በጣም ትልቅ የሆነ እንትን አለው ምንድነው ትልቅ ጠቀሜታ አለው ታምኖ መገኘት ታማኝ ሆኖ መቅረብ ለቤተሰቦችሽም ለጓደኞችሽም ለሀገርሽም ትልቅ ጥቅም አለው ብዬ አስባለሁ ብዙ ነገር ነው የሚያስፈልገው ለምን ብትይ አንደኛ ከማህበረሰብ ጋራም ለመኖር ስራም ለመስራት ከተዳርግማር ለመኖር አብሮ አጠቃላይ ከቤተሰብ ጋራ ከማህበረሰብ ጋር ለመኖር መተማመን ታማኝነት አስፈላጊ ነው እምነት ማለት ነው በቃ እምነት አሁን ሰው ሲኖር አለምነት አይኖርም እና መታመን ደግሞ ለማህበረሰቡ አጠቃላይ ለኑሮሽ መታመን ጥሩ ነው ለማህበረሰቡ ለተዳርሽም ለኑሮሽም ለስራም ስራ ስሰሪ አሁን ካላመነሽ ሰው አያሰራሽም እምነት ካለ ከታማ በቃ መታመን ጥሩ ነው ለሁሉም ነገር አስፈላጊነቱ መጀመሪያ ታማኝነት ማለት ለሰው ሳይሆን ለእግዚአብሔር ታማኝ ሆኖ መገኘት ለእግዚአብሔር ደግሞ ታማኝ ሆኖ የሚገኝ ሰው ለሚሰራው ኃላፊነት ለተሰጠው ቦታ ላይ ብቁ ይሆናል
እና ያንን ታማኝነት ሁልጊዜ እየተወጣ በሚሄድበት ጊዜ በሚያገለግልበትም በሚሰራበትም በተሰጠው ስልጣን በተሰጠው አደራ ላይ ውጤታማ ይሆናል ብዬ አስባለሁ። እሱ በጣም ታማኝ ካልሆንሽ በጣም ጉዳት አለው። በተለይ በትዳር ውስጥ ስትኖሪ ከፍቅረኛሽ ጋር በፍቅር ስትኖሪ ካልታመሽ ከባድ ነው። እሱ ታምነሽ ስትኖሪ ግን ረጅም መንገድ ትጓዣለሽ። የሚያመጣው ችግር ምንድነው? ለምሳሌ ውሸት። በውሸት አንድን ሰው ዋሽቼ ከሆነ ያ ሰው በእኔ ጥሩ ፊሊንግ አይኖረውም፣ አይደለም አይታመንብኝም በእኔ። ስለዚህ ጥሩ ፊሊንግ የለውም ማለት ለእኔ ያለው አመለካከት ይቀንሳል። ያ አመለካከት እየቀነሰ እየቀነደ እየሰፋ በሄደ ጊዜ ውሸት ቤተሰብን ከቤተሰብ ይለያል። በመጀመሪያ ደረጃ ጓደኛን ከጓደኛ፣ ጎረቤት ከጎረቤት፣ አገር ከአገር እስከ መለየት ድረስ ይደርሳል ማለት ነው። ያ ማለት ደግሞ ኮንፍሊክት እየፈጠረ ወይም ደግሞ ግጭቶች እየተፈጠሩ የሚሄዱት በዚህ ጊዜ በውሸት ነው። ስለዚህ ውሸት በጣም ጎጂ ነው ብዬ ነው ያስ ታማኝ አለመሆን እንዳልኩሽ ነው መዋሸት ማለት ነው። ሰው የምትዋሽ ከሆነ ትረሸዋለሽ፣ ዛሬ ልታሳምኝ ትችያለሽ። አንቺ የምታወጪው ቃል ከሆነ ሰው ቁጭ ይላል እንደ ሚሞሪ ሆኖ፣ ያ ሰው ያስታውሰዋል። ያ ሰው መልሶ ሲጠይቅሽ ትረሸዋለሽ አንቺ። ሰው ግጭት ይመጣል አለመታመን። ግን አንዳንዴ ውሸት የሚጠቅምበት ሁኔታ ሊኖር ይችላል። ለማስታረቅ ልትዋሽ ትችያለሽ ለማስታረቅ ልትዋሽ ትችያለሽ። ሰውን ለማዝናናት ልትዋሽ ትችያለሽ። ታማኝ አለመሆናችን ሰዎቹን እንጎዳለን። ሰዎቹን ምን ጎዳለን? ለራሳችንም ለህሊናችንም ጥሩ አይደለም ብዬ አስባለሁ። ታማኝ አለመሆን አንደኛ ለኢኮኖሚሽ፣ ለምሳሌ የኔን መነሻ ልንገርሽ። እኔ በንግድ አለም ነው የምኖረው። ምንም ሳንቲም የለኝም ነበረ። ወደ ሰሜን ነው የምሰራ፣ ከሰሜን ሰዎች ጋራ በጣም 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 ያምኑኛል። የነሱን ገንዘብ እኔ በስርዓት ነው የምመልስ፣ የነሱም የኔን ገንዘብ በስርዓት ይመልሳሉ። መታመኔ ዛሬ ላለሁበት ጥሩ ኑሮ ለመኖር መሰረቴ እምነቴ ነው። እምነት ባይኖረኝ ኑሮ ይሄንን እንትን ደረጃ አልደርሰውም ነበረ። እና መታመን ጥሩ ነው፣ ለንግዱም በሆነ ለማን ለማህበራዊውም፣ ለኢኮኖሚውም፣ ለማህበረሰቡ ጋር አብረሽ ለምትኖሪው። ካልታመንሽ ምን ብለህ በቃ ካልታመንሽ ዋጋ የለሽም፣ በቃ መኖር ትርጉም የለው። ታማኝ አለመሆን ብዙ ጊዜ ስልጣን ወይም ደግሞ በቤተሰብ ጉዳይ ሊሆን ይችላል፣ በትዳር ላይ ሊሆን ይችላል። ታማኝ ባልሆነ ሰዓት የቤተሰብ መበተን፣ መለያየት፣ መፈረካከስ ብዙ አይነት ችግሮች ይገጥሙታል። በተሰጠው ኃላፊነት ቦታ ላይ ደግሞ አደራን ሳይወጣ ሲቀር ደግሞ ያ ስራው እየተጎዳ ይመጣል። እየተጎዳ በመጣበት ሰዓት ደግሞ ውጤታማ አይሆንም፣ የተፈለገው ግብ ላይ አይደርስም ማለት ነው። ታምኖ መኖር ራስን ጠብቆ እውነተኛ ሰው በቃ ታምነሽ አሳምነሽ መኖር ያ ነው። እንተማመን ታማኝ ነው ብዬ ከዚህ የተለየ እንትን የለም። ለተመልካቾች የማስተላልፈው መልእክት መታመን በጣም ጥሩ ነገር ነው። ከመዋሸት መታመን ጥሩ ነው። ይነው አንድ ሰው ሳያውቅሽ ሲቀር ሌባ ሁኝ፣ ውሸታም ሁኝ፣ መጥፎ ነገር አድርጊበት፣ ምንም እንደምታደርጊበት ሳያውቅሽ ሲቀር መታመን ትልቅ በርደን ነው። ሰው መታመን በጣም ጥሩ ነው። እምነት ይከፍላል፣ ጥሩ ነገር ያስገኛል መታመን። በሌላ ምንበቅ ይና ሁሉም ለራሱም ቢሆን ለሀገሩም ቢሆን ታማኝ ሆኖ እንዲኖር እፈልጋለሁኝ። አዎ እምነት ጥሩ ነው። መታመን ለማህበረሰቡም፣ ለማንኛውም ነገር፣ ለምንሰራው ስራ፣ ለኑሯችን፣ ለትዳራችን አጠቃላይ መታመን መተማመን ከሌለ ዋጋ የለው። ትዳርም በየው ንግድም በየው ማንኛውም ነገር መታመን ጥሩ ነው። ሁልጊዜ ታማኝ በመሆን ለእግዚአብሔርም ለሰውም ለተሰጠን አደራ ሁልጊዜ ኃላፊነታችንን እንወጣ ብዬ አስባለሁ። እሺ፣ አመሰግናለሁ። እንግዲህ ተመልካቾቻችን ለዛሬ ያዝንላችሁ ጥያቄዎች ይህንን ይመስሉ ነበረ። ብዙ አዳዲስ ነገር እንዳገኛችሁ ተስፋ እናደርጋለን። ያላችሁን ሀሳብ አስተያየት በቴሌግራም አድራሻችን እንድትልኩልን ይሁን። ሳምንት ደግሞ በሌሎች ጥያቄዎች ወደ እናንተ እንመጣለን። መልካም ሳምንት።